ባቢ ወንድሜ እንዴት አደርክ? እንዴት አደርክ ብሩኬ? አለሁ። ባለፈው የገዛዋትን ሸሚዜን ሰዳት። እሺ የቱ መቼስ ለብሰው አንተ ላይ ያመረብን እንዴ? እሱም አንተ ላይ ኮሎ በጣም የሚያምሩ አንተ ወደዋላ። አንተ ወንድሜ ከወደድከው ደግሞ ያንተ ነው መሆን ያለበት። ችግር አልነበረውም። ወንድም ወንድምን እኮ ያው የተዋሳ አንድ ለብሰው። እሺ ለማንኛውም ቁርስ ደርሷል። የሚገርም ቁርስ ቤዚ ሰርታለች። ብሩኬ እንደው እቺ መጽሐፍ ምስጥ አድርገኛለች። እንደው ልጨርሳት ግድ ይለ። እንግዲያውስ እኔም ጦሜ ሊዳ። አይ ብሩክ እንደው ሰው የሚለን አሰማም። እሺ መጣው በቃ ዘው ጠብቀኝ። መጣው በላሽና ውሰደ። ችግር የለውም። እንደ የምቆይብ መስሎ ነው አደለ? ይኸው ፊት ለፊት ነው መጽሐፉን የዘጋሁት። ተጣጥቤ እመጣለሁ። እኔ የምልሽ እንደዚህ እንዳሻሽ እያመሸሽና እየቆየሽ እየመጣሽ መንገድ ላይ የሆነ ነገር ቢገጥመኝስ ብለሽ አታስቢም? እኔን እኮ በስጋት ጨረሽ። አሁንስ እንደውዛ ውጭ አባትሽ ጋር ሄደሽ በተገላገሉ። ማሚዬ ሁለተኛ እንደዛ እንዳትይኝ። እኔ ውጭ መሄድ አልፈልግም። ደግሞ ከአባቴም ጋር ከምስትም ጋር ተጣልቼ እንደመጣው ታውቅ የለ እንዴ? እኔ እዛ መሄድ አልፈልግም። ሁለተኛ ሂጅ እንዳትይኝ። አንቺ አክስቴ እውነቷን እኮ ነው። አንቺም እየተጎዳሽ እኮ ነው። ለሰው ማስብ እንጂ እናንተ ስለማታውቁ እኮ ነው። እኔ ሁለመና ያለው እሱ ጋር ነው። ደግሞ ብታይ ሉሊ እኮ በጣም ፍቅር የሆነ ልጅ ነው ማሚዬ፣ እንዴት እንደምወደው። አንቺማ በዛሽው እንዴ? ስንት ዓመት ሙሉ የሚጠብቅሽን ብሩኬ ምን አደረገሽ? እሱን እንኳን አትረጂውም እንዴ? እኔ ብሩኬን አልወደውማ። እንግዳውስ ከማንም ጋር ፍቅር ፍቅር እያልሽ ስትጃጃ ይኑር። አንቺ ደግሞ ሁሌ ገበታ ሲቀርብ ችግር አለብሽ። ቆየሁ አይደል እንደ ይቅርታ ትንሽ አስጠበቅኝ። ትንሽ አንዲት ነገር እኮ ጀምሬ። በል ብላና ቶሎ ወደ ስራ ሂድ። እሺ ባቢ። ምን አለ እኔ እንደማፈቅራት እንደምወዳት ብትወደኝ ብዬ ሁሌ እመኛለሁ። የሆነ ትለያለች ድምጿ። የሚገርም ነገር ስልክ እንኳን የላት። ባቢ እንደማፈቅራት ታፈቅረኝ ይሆናል አይደል? ብሩኬ እኔ እንደምወዳት ትወደኛለች ማለት እሱ ራሱ ራስ ወዳድነት ነው። ስለዚህ ዝም ብላ አንተ ማፍቀር ብቻ ነው ያለ አማራጭ። ባቢ አንተ ያፈቀርክ ጊዜ ይቅርታ በጣ በቃሽ፣ ቁርሱን እንብላ። እንትን ነገራትና መኝታ ክፍል ይዛልኝ ትምጣ። እኔ ምልሽ ፍቅር፣ ቆይ ግን እስከ መቼ ድረስ ነው በእንደዚህ አይነት ሁኔታ መቀጥዩ? ዴ ሁላችንም እኮ የመጀመሪያ ፍቅር አለን። ግን ደግሞ እግዚአብሔር ካልፈቀደ አሁንም ቢሆን አንቺ ስላልሽ እኮ የሚሆን ነገር አይደለም። እሱማ ልክ ነሽ ቃልዬ። ግን እኮ እሱን ከኔ ያራኩበት መንገድ በጣም ስለጸጸተኝ ነው። ሁሉንም ታሪክ ነግረሽኛል እኮ ፍቅር፣ ሁሉንም ታሪክ አውቃለሁ። ግን እሺ ምን ይሁን ምን ይሁን? ጻጻቱ ሊገለኝ ነው። ሁሉንም ታሪክ አውቃለሁ። ግን ደግሞ አንቺ ሌላ ህይወት መጀመር የለብሽም። ሌላ ህይወት መጀመር ግድ ይልሻል። ለብሩክም ቢሆን አስቢለት እንጂ አንቺ። አረ ወረቀቱን ማስገባበት ሰዓት ደረሰ። መጣሁ። አንቺማ ይሄ ወሬ ሲነሳ አለሽ ነገር እንዴ? ባቢ ረስችው። የሰጠኸኝን እኮ አነበብኳቸው። ትልቅ መጽሐፍ ይወጣቸዋል። እንዴት ቀልብ ይገዛሉ መሰለህ።
አመሰግናለሁ። በቅርቡ እንደምታሳትማችሁ እርግጠኛ ነኝ። ቆይ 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 እኔ የምለው ከልጅነት ጀምሮ ግን ደራሲ ነበር እንዴ መሆን የምትፈልገው? እስከ 4 አመቴ ጎበዝ እግር ኳስ ተጫዋች መሆን ነበር ፈልገው። ግን አሁን ያው እንደምታዩ ህይወት ሁለተኛ እድል ሰጣኛለች። በተሰጠኝ እድል ጠንካራ ሰው ለመሆን እየጣርኩ ነው። በጣም ልባም ነህ። በጣም ነው ማደንቀ። በቃ ከፈለከኝ አለው። እሺ ባቢ ራስ እጂ ቀርታ እንዴት አደርሽ? እግዚአብሔር ይመስገን። ቢሮሽ መጥቼ ነበር ግን አልገባሽም። አንቺ እንሳ ላይ ደግሞ ስራ እንደማልጀምር ታውቂያለሽ። እስኪ እቺ ነገር ማሽ ፍቅር የጠየቅኩሽን ነገር ከምን አደረሽልኝ? ብሩኬ በጣም አጨቅጭቀኝ። በጣም ይቅርታ አስጨነቅኩሽ። ፍቅር እኔ በቃ ጠብቀኝ እስካልሽ ድረስ ጠብቅሻለሁ። እኔ ባንቺ ተስፋ አልቆርጥም። እንዴ ዛሬ ምሳ አብረን እንብላ። ቢያንስ ይሄን እንኳን እሺ በይ። እሺ በቃ እሺ። አመሰግናለሁ። ሰንዬ እኔ እንደው የዚህ ሰፈር ሰው እንደው ትክክት ነው ያደረገኝ። አሁን ሰለቸኝ። እንደው መውጣት መግባት ነው ያስጠላኝ። ሙች ምን ነው እንዴ? በቃ የእሷ ልጆች አግብተው ካልጨረሱ በስተቀር የእኛ ልጆች ቆመው መቅረታቸው ነው አሉ። እንግዲህ የእድል ጉዳይ ነው። እኔ ምን ማድረግ እችላለሁ? አይደል እንዴ? ጥሩ ነው። ጥሩ ዘር ማለት ይህ አይደል? ምን ይደረግ፣ እግዚአብሔር የተሰጠ ነው። እንግዲህ እንዴት እናደርጋለን ብለሽ ነው። እልቅ ሰንዬ፣ እኔ የምመክርሽ ነገር እንደው እቺ ልጅ መክረሻት፣ እንደው ለምን ይሄ ስርስሯ የሚለውን ልጅ አግብታ አንቺንም አትገላግልሽም? እንደው ከላይሽ ላይ የማትወጣ የጉድ ሀገር አይመሽም? ባላይ ሀገሬ ሰው ስመኝ፣ እንደው ደከምሽብኝ እናቴ። ገና ከጀምሩ ከቅድሙ ስታነሳሽው ነው እኮ የገባኝ። ለፋሽብኝ እኮ እህቴ። እኔ ለአንቺ ብዬ ነው። ለመሆኑ ስልክሽ የት ሄደች? ወይ እሱንማ ተይ። ሌሊቱ ሙሉ ቲክቶኬን ስቀጠቅጠው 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 ቻርጁን ዝግት ታረገ። እኔም ደከም ብሎኝ ለሽ ብለን አደርን ሁለታችን። ሀይሰኒ እሷ ብትኖርማ ከአንቺ ጋር ምን አለፋለፈኝ። እሺ እኔ እኮ እንደው ሰንዬ ቅር እንዳይልሽ ነው። ኧረ እንደውም እኔ እኮ ላንቺ እፍር እያልኩ እኮ ነው ሰልኝ። ምን ላድርግ? የሰው ሰርግ እየዞርሽ እንደው ልፈሽ ልፈሽ ልፈሽ። የሰው ወንፈል መመለስ የሚባል ነገር እኮ አለ። እኔ ላንቺ ሰውነቴን ጭርስ አደረግኩ። ለዛ ብዬ እኮ ነው ጓደኛዬ እንደው ምመክርሽ። አትቀየሚኝ። አዎ እንደው አትቀየሚኝ። ወዲያማውን ብቅል ያወጣዋል ላለ ሀገሬ ሰው። እኔ እኮ የዋህነቴ ነው የምር። ሰንዬ ቅር አለሽ እንዴ? ኧረ ቅር እንዳይልሽ የምር። ከአንቺ ጋር ችን ጊዜ ስላሳለፍኩ ደስተኛ ነኝ። ምሳው ተመቸሽ? በጣም አሪፍ ምሳ ነበረ። በጣም ነው የማመሰግነው። ደግሞ ከአንተ ምንም አልበላሁም። ለእኔን ያጎረስከኝ ጉርሻ እንደምወድ ታውቃለህ ማለት ነው። ችግር የለውም ግን ለምንድን ስልክ አትይሽም? ቢያንስ እኮ ማታ ማታ ድምፅሽን ሰማዋለሁ።
በዚህ ሰዓት ምንም አይነት ነገር መጠቀም አልፈልግም። ሰዓት እየደረሰ ነው። በቃ ወደ ቢሮ እንዳደል። እሺ ይሳ። ቻው። እሺ ገብቻለሁ። ብሩኬን ግባትዩም እንዴ? እባክሽ ሰው ምነው እናቴ፣ አስቀየምኩሽ እንዴ? የልዑሌ ነገር ከሆነብኝ ነው እናቴ። አንቺ ያምሻል እንዴ? ተኛበት እባክሽ። ባቢ እንዴት አምሽ? እንዴት አመሽ? ደህና ነህ? አለሁ። በቃ እቺን ጨረቃ ሳታያት ተኛ ማደል? አይ ትወዳታለህ? አይ ጨረቃን አልወዳትም፣ ግን ደግሞ ታሳዝነኛለች። እንዴ ደግሞ ጨረቃ ምኗ ነው የሚያሳዝነው? ያት እስቲ አታምርም? እንደውም ደስ ትላለች። በድሮ ጊዜ ዋርካ የሆነ አያት ነበር እና በልጅነት አይምሮ አንድ ነገር ነግሮኝ ነበር። ምን አሉኝ መሰለ? በድሮ ጊዜ ፀሐይና ጨረቃ ትማማቾች ነበሩ እና የሞተም ሰው ይመለስ ነበር አሉ። እና የፀሐይና የጨረቃ እናት ከሞት ተመልሰው ወደ ቤት ይመጣሉ። ከዛን ቤት እንደገቡ ውሃ በጣም ጠምቷቸው ስለነበረ ፀሐይን እባክሽን ይልች እንደው ውሃ ታመጭልኝ አሏት። እሷም ደንገጥ ብላ ገብታ ውሃውን ይዛ መጣች። እናታቸውም ውሃ በጣም ጠምቷቸው ስለነበር ውሃውን ግጥም ማርገው ጠጡት። የዛን ጊዜ አንገታቸው በምስጥ ተበልቶ ስለነበረ እየጠጡት ውሃ በአንገታቸው ፈሰሰ። ጨረቃም ጥግ ላይ ቆማ ከት ብላ ሳቀች። እናትየዋን በጣም ተናደው ወደ ጨረቃ ዞር ብለው ድመቂ አትሙቂ፣ ፀሐይን ደግሞ ሙቂ ድመቂ ብለው መረቋቸው ይባላል። ይገርማል። የዋርካ ፍልስፍና ባላምንበትም በዚህ ዘመን ያለነው ሰዎች ስለ እርግማንና ስለ ምረቃ ግንዛቤ ያለን አይመስለኝም፣ እና ቢኖረን ብዬ አስባለሁ። አየህ፣ በጣም ይገርማል። የድሮ ሰው ልጆቹን የሚያሳድግበት ትልቅ ጥበብ አለው። እስኪ ያንተ አያት ዋርኬ ስለ እርግማን፣ ስለ ምርቃት፣ እርግማን መጥፎ እንደሆነ፣ ምርቃት ጥሩ እንደሆነ ያስተማሩበትን ፍልስፍና አየው። በቃ ይሁን ይደንቃሉ። ታውቃለህ፣ በጣም ይገርመኛል። ምን አለ የነሱ ጥልቅ ሀሳብ ወደኛ ቢመጣም ብዬ አስባለሁ። እንደው ከስራ እንደመጣ ቆሜ ለፈለፍኩባት። ኧረ ችግር የለውም፣ አያሳስብም። ባይሆን እራት እንብላ። እንችላለን። ትንሽ ብርዷም ጠነከር እያለች ነው። እየሰማሽ ነው? እማዬ ትይኛለሽ እንዴ? ደግሞ እስከ መቼ ነው እንዲህ እየሰከርሽ የምትመጪው? ለሶስት ዓመት ያህል ታገስኩሽ እንዴ?
የሰፈር ሰው መጠቋቋሚያ እኮ አደረግሽ። እኔ ምለው አንቺ ብቻ ነሽ እንዴ አፍቃሪ? እማዬ ትይኛለሽ እንዴ? እማዬ አትበይኝ። እውነቴን ነው የምልሽ፣ ይህን ጸባይሽን ካላሻሻልሽ እንዲህ ሁሉ እየሰከርሽ የምትመጪ ከሆነ የእኔና አንቺ የእናትና ልጅነት ያበቃለታል። የሰው መጠቋቋሚያ አታርጊ። ባቢ ደግሞ ማታ አልተኛ በሰላም ነው? አንተም እንኳን ስላልተኛ ነው ያየኝ። ቆይ እንደውም ምድረው ችግር አለ እንዴ? ምን ሆናል? ታውቃለህ ባቢ፣ ምንም ልትረዳኝ አልቻለችም። እኔ ደግሞ ከቀን ወደ ቀን ሱስ እየሆነችብኝ መጣች። ይኸውልህ ብሩክ፣ አንተ አሁን እርግጠኛ መሆን ያለብህ ራስህ ስሜት ላይ ነው። ምን ያህል እንደምታፈቅራት ነው እርግጠኛ መሆን ያለብህ። ይኸውልህ ፍቅር በባህሪው መስጠት፣ አሁንም መስጠት፣ ነገም መስጠት፣ ለሚወዱ ሰው ሳይታክቱ ፍቅርን መስጠት መስጠት፣ ይህ ነው የፍቅር ባህል። ባቢነ እንደዚህ የምታወራው ሌላ ጊዜ እኮ እንደዚህ መክረኝ አታውቅም። እውነት ነው፣ እኔ እንኳን እኮ እንደዚህ አውርተኸኝ አታውቅም። ማለት ያው ወንድም ስለሆነ ነው። ያው የወንድሜ ነገር ስለሆነብኝ ነው ሲጨነቅ ስላየሁት። ትንሽ በጣም ነው የማመሰግነው። ለማንኛውም ደስ ብሎኛል። በቃ ሰዓት ደርሷል። ትንሽ አትበላ። ለማንኛውም በጣም ደስ ብሎኛል። እሺ፣ ነፍስ ካወቅኩኝ ጊዜ ጀምሮ በፍቅር የማውቀው ልዑሌን ብቻ ነው። ልዑሌ ለእኔ ያልሆነኝ ልኝ ነገር የለም። በጣም ልዩ ሰው ነው። ግን እኔ በራሴ ስህተት አጣሁት። ግን ሁላችሁም የምታዩ ምንን እንደ እብድ ነው አይደል? እኔ እብድ አይደለሁም። በጣም ነፃ ሴት ነው። አክስቴ ልክ ናት። እሷ እንደሆነ አንዴ ሰፈር ውስጥ መሳቂያ መዘባበቻ ሆናለች። ፍቅር ቢገባሽ እኮ አንቺ ከእሷ ውጭ እኮ የሚረዳ ሰው የለም ነበረ። አንቺ ለእሷ አስብ እንጂ ምን ሆነሽ ነው? ፍቅር የምሬን ነው የምልሽ፣ አንቺ እንደዚህ እየሆንሽ አክስቴን ብታጫት የበለጠ ታዝኛለሽ። በቃሽ፣ እሞክራለሁ። በቃ አለቀ። እኔም እስኪ ብሩክ ሳይመጣ ወደ ስራ ልመለስ። እሱ እንደሆነ አንቺ ሰላም ሳይ ስራ አይጀምርም። ሳኒ ሳኒ፣ እንዴት ዋልሽ? ደህና። ድምፅሽ ጠፈት ሲልብኝ እኮ ነው የመጣሁት። ይኸውልሽ ለእኔም ለአንቺም የሚሆን ሁለት ነገር ይዤ መጣሁ። ምንድን ነው? ይኸውልሽ ቲክቶክ ስለማትጠቀሚ ነው። ሞቲቬሽን ታውቂያለሽ? እሱ ደግሞ ምንድን ነው? ይኸው አለመጠቀምሽ እኮ ነው። ይኸውልሽ እንዴትና ልጄ እንድታገባ ብለሽ ወደ ራስሽ ኧረ እባክሽ ወደ ራስሽ ተመለሽ። ለአንቺ ብዬ ነው። ይኸው ብትጠቀሚ ኢንተርኔት፣ ፌስቡክ፣ ቲክቶክ ብትጠቀሚ እነዚህ ነገሮች ታውቂያለሽ። እንደውም ይኸውልሽ በባለፈው ልጄ ምን እንዳለችኝ ታውቂያለሽ? ካናዳ ያለችው ልጄ ለቅሶ ራሱ የሚነገረው በኦንላይን ነው። እዚህ ምናምን ጥሩምባ ምናምን እንደሚነፋው
አረ እንደሱ የለም አሉ። አዎ ሚፈልግ ይደርሳል ማይፈልግ አይደርስም አለች። አዎ በያውን እኔ ጥሩም በይ ሂጂና ወይት ቡና አፍልተሽ ትጠሪኛለሽ ቀሪውን እዛ እናወራለን። ቡና ስትይን ትዝ አስባልሽኝ። ጣሊያን ሀገር አሉ ቡና የሚጠጣው በባዶ ሆድ። እኔ ምሱን ሰማሁልሽና ነው ከዛ ወዲህ ቡናዬን ጧት ተነስቼ በባዶ ሆዴ ጥጥ እታደርጋለሁ አልኩሽ። አረ እባክሽ አንቺ ሴትዮ እባክሽን እንዴ ኢትዮጵያዊ መሆንሽን አትርሺው። ኢትዮጵያ ምድር ላይ ምን እንደምትኖሪ አትዘንጊ። በቃ እንግዲህ ጨቅጨቅሽን ጀመርሽ ስመታ ያንቺ ጨቅጨቅ ብቻ ነው ያስጠላኝ። አረ እንዴ ባቢ የምትፈልገውን ነገር ሁሉ አዘጋጅቼላለሁ ወደ ክላስ ልሄድ ነው። እሺ በጣም አመሰግናለሁ። እኔም ብለው ማታ ሲያስጨንቅሽ የነበረውን አሰምን ተሰራሽ? አዎ በመከራ አለቀልኝ። በቃ ወደ ክላስ ልሄድ ደናዋል። እሺ መልካም ቀን። ግን ለምን አትረጅኝ? ለሁለት አመት ደከምኩ። በጣም እኮ ነው ማፈቅርሽ። እባክሽን ተረጂ። እኔ ደከመኝ። እንድትረጂ እፈልጋለሁ። በቃ እሺ ጥያቄህን ተቀብያለሁ። ፍቅሬን ተቀበልሽ ማለት ነው? በጣም ነው የማመሰግነው። አረ በቃ ምግቡን እንብላ። እናቴ ይቅርብ። እናቴ ይቅርታ አድርጊልኝ። አንቺ ለኔ ብለሽ ነው ያን ሁላን መከራ ያየሽው። እኔ ነበርኩ ልክ ያልነበርኩት። ይቅርታ አድርጊልኝ። እሺ ትንሽ በቃ ትንሽ። እኔ እኮ ለአንቺ ብዬ የሆነ ነገር ትሆኝብኛለሽ እያልኩ የወደፊት ህይወቴ እንዴት ይሆናል ብለሽ እንድታስቢ። ባቢ ባቢ ዛሬ በጣም ደስ ብሎኛል። እንኳን ደስ ያለ ምን ተገኘ? ፍቅሬን ተቀበለች። ኦ እውነት አንተ ደስ ስላለ በጣም ደስ ብሎኛል። እኔ በጣም ደስ ኮንግራ ኮንግራ ና በስተ መጨረሻ ተሳካረ እንዲህ በጣም በስ ና በቃ ይዤ ልግባ እንዳትተኛ። አይ ችግር የለውም እኔ እመጣለሁ። ኧረ ና ና ና ና ዛሬ ማ እኔ ማደርስ
ባቢ እንዴት አመሸ? ምን ነው አልተኛህም እንዴ? እንዴ ከመቼ ጀምሮ ነው አንተ ሳመጣኔ ገብቼም ተኝ? ወይስ ገና ለገና አዲሷ ፍቅረኛ ያለሽ ብለ ነው እኔን እንደውጣልጣልም ታርገኝ? ተዋ አታሳፍረኝ። ለማንኛውም በጣም ደስ የሚል ጊዜ ነው ያሳለፍነው። በቃ የሆነ ደስ የምትል ልጅ ናት። ቆይ ታዲያ እንደዚህ ካስደሰተች ለምኔን አታስተዋውቅኝ? እንዴ በሚገባ ነገ ምሳ ጋብዣታለሁ ቤት። እውነት በጣም ደስ ይለኛል። ያኔ ትተዋወቃላችሁ። እውነት እኔ ወንድም እኔም አኮራለሁ። አመሰግናለሁ ወንድሜ። እና ደግሞ ሽማግሌ ለመላክ ተዘጋጅ። የምርህ ነው? ይገርማል። እውነት እኔ ወንድም እንደዚህ ውስጣዊ ደስታ ስለተሰማ እኔም በጣም ደስ ብሎኛል። አመሰግናለሁ በጣም። እንሂዳ። እንደጠበኩት አይደለም። የሆነ ደስ የሚል ነገር አለው። ደግሞ የሆነ ነገሩ ልዑሌን ይመስላል። ብቻ በጣም ወድጀዋለሁ። ይኸውልሽ፣ ገና ካሁኑ እንደዚህ ካስደሰተሽ ታያለሽ፣ በቅርቡ ደግሞ ትንበረከክለታለሽ። አይቀርም እባክሽን። ደግሞ እኮ ምሳ ጋብዞኛል። ፏ ብዬ ነው የሚሄደው። ቀሚስ ትመርጭልኛለሽ አይደል? በል ተነሽ ተነሽ። ቤት እንግዲህ እቺን ትመስላለች። በጣም ያማ ደሽ በጣም ደስ ብሎኛል። ብሩኬ መጣችሁ እንዴ? ሰላም ቤዛ፣ ፍቅር አብንትሪንሽ ጠር አኒ ዛሬ ስንደው ንድድን ያልኩት በጣም ተናድጃለሁ። ምን ነው ምን ሆነሻል? ኧረ ተይኝ። ቅጥል ቅጥልን ያደረጉኝ ቅጥል ቅጥል ያርጋቸው ይቃጠሉ። እነሱ እንደው ልጆችሽ ደህና አይደሉ? ምን እነሱ ምን ይሆናሉ ብለሽ ነው? እነሱማ ደህና ናቸው። ደህና ቲክቶኬን እየተጠቀምኩ በእናትሽ፣ ደህና አሪፍ አርጌ እየተጠቀምኩኝ። ውይ ወይ መብራት ኃይል ወይ መብራት ኃይል ርር አርጋችሁ ድብን በሉ። እንደው እኔን እንደዚህ ድብን ያደርጉኛል ከስንት ፕሮግራሜ። ጉድ ሳይሰማ መስከረም አይጠባም አሉ። እውነትሽን ነው ስመኝ። ምን አለብሽ አንቺ ከዚህ ነፃ ነሽ? እንደው ምን አለብሽ? ኧረ ተይ አንቺ ሴትዮ ተይ እንዴ። አንዳንዴ እንደ ትልቅ ሰው ብታስቢ ምን አለበት? ልጆችንም ቢሆን ሀገርንም እኮ ሰላም የሚሰጠው ጸሎት ነው። አንዳንዴ ብትጸልይ ምን ትሆኛለሽ? ምን አለ ብትይኝ። አንቺ ቮለንተር ነሽ? ምን ሁል ጊዜ ምክር ምክር ምክር። ሂጂ ምክር አገልግሎትሽን ለጤና ጣል። አይ አለመታደል። ብሩኬ ባቢ አልመጣም ብሏል እንዴ? ለምን የምር አንቺ እስክትመጪ ድረስ እኮ እንዴት እንደቸኮለ። አረ ችግር የለውም። እኔ ዛሬ ብቻ ነው እንዴ? ሌላ ጊዜ አገኘዋለሁ። ችግር አለ ቤዛ? እውነቷን ነው፣ ዛሬ ብቻ አይደለም የምትመጣው። ባቢን እያወቅከው አንዴ ካለ አለ ነው። ይልቅ እኛ ምሳችንን እንብላ። Thank you.
ብሎ እንዴት ነው? ይጣፍጣል በጣም። እኔ ልኝ የሰራሁት በጣም ቆንጆ ይመስላለች። ጸጉርሽ እንዴት እንደሚያምር አነት ያንቺን ለማስመሰል መከራ ይምበላ አልሆነልኝ። በጣም አመሰግናለሁ። እሺ ብሉ ብሉ በእናታችሁ። እሺ እኔ ምልሽ አክስቴ፣ የሰሞኑን የፍቅር ሁኔታ ግን አልገረመሽም እንዴ? ልጄ እኮ ደስተኛ ሆናልኛለች። ለመድኃኒዓለም ምን ይሳነዋል? ሰሞኑን ስለቴን አስቀባል። እውነት ነው። አሁንማ አክስቴ ተዘጋጅ፣ እንግዲህ ለሰርጉ ወገባችንን ጠበቅ ማድረግ ነው። አርጎት ነው እና ልጄ ደስተኛ ሆናልኝማ፣ ለሱ ምን ይሳነዋል? እውነት ነው። ምን ይሳነዋል አክስቴ? እራት ላቅርብ አይደለ? ፍቅር ብትመጣ ማትበላ ትምጣ ትምጣ፣ እንጠብቃት። ለነገሩ እውነትሽን ነው እባክሽ፣ እንጠብቃት። ከረጅም ጊዜ በኋላ እንደዚህ ደስ አለኝ። በጣም ነው የማመሰግነው የኔ ፍቅር። እኔ ለራሱ ልትሄጂ ስትይ በጣም የጨነቀኝ፣ ምን አለ መለየት ባልኖረን ያሉት። አይገርምም? ልዑሌም እንደዚህ ነው የነበር እኮ። አሁን ግን እንደዚህ ያልኩሽ እኔ ገባሽ? ይቅርታሽ። ምንም ማለት አይደለም። ታክሲ መጣ፣ በቃ እንሂድ። እሺ። እንዴ ብሩኬ፣ ባቢን እስካሁን እንዳኮረፍከው ነው? እኔ እንደሱ አይደለሁም። እሱ በአንዷ በደስታ ይቀና እና ተገኝ ስለ ያልተገኘ ሰው ነው። ግን ሁሉንም ነገር ትቼዋለሁ። ከአሁን በኋላ እዚህ እየመጣሁ ምግብ አልበላም። እዛው መኝታ ቤት ያምጡልኝ። መጨረሻውን የጠውለት መጽሐፌን መጨረሻውን እየፈለግኩ ነው። ምን? ወዲሁ ነው። ሲሚንቶ ተጫነ። በቃ ዴይሊ ሪፖርት ስለምፈልግ አሁኑኑ ላክልኝ። እሺ፣ እጠብቃለሁ። ቴንክ ዩ። በሉል ጊዜ መጠቀም የተውኩትን ስልክ ልጠቀም እና ስልኩ ምን አደረገሽ? ይኸውልህ የሆነ ጊዜ በሉሌ ውስጤ ተስፋ ቆርጦ ነበረ እና እሱ የሰጠኝን ማስታወሻዎች በሙሉ አውጥቼ አቃጠልኳቸው። ከዛ ውስጥም ስልኩ አንዱ ማስታወሻው ነበረ። የሚገርም ነገር
ክረምት ክረምት ትምህርት ሲዘጋ የቀን ስራ እየሰራ ነበር። ለራሱ ሳይገዛ ለኔ ስልኩን ይገዛል። ግን እሱ በገዛልኝ ስልክ እኔ ማገጥኩበት። በቃ ሁሉንም ነገር ተይው። ወደ ኋላ ተመለሽ። አሁን በቃ ደስተኛ መሆን ያለብሽ። ደስተኛ እንድትሆኚ ነው የምፈልገው። በጣም አመሰግናለሁ። በጣም ነው የምወድሽ። ስልኩ ተመቸሽ? ምን ባክሽ፣ እኔም ሽማግሌ መረጣውን ያግዘኛል ብዬ ወንድሜ ክፍል ነው ያለሁት። ወንድሜ ካልመረጠልኝማ ማን ይመርጥልኛል? በቃ እሺ፣ እኔ ውድ ክፍሌ ስገባ እደውልልሻለሁ። በቃ እናወራለን። እሺ። ባቢ፣ አሁን በጣም ደስተኛ ነኝ። በቃ ካወቅኳት በኋላ እንዴት እንደወደድኳት። ደስ የምትል ልጅ ናት። ሰውን ውደደው እንጂ አትመን። ቆይ ብሩኬ፣ ማለቴ የመጀመሪያ ፍቅረኛ ቢመጣ እንደው ከአንተ ጋር የምትሆን ይመስላል? እኔ እንደሱ ማሰብ አልፈልግም። በቃ ወደፊት መራመድ ነው የምፈልገው። ግን ደግሞ የመጀመሪያ ፍቅረኛዋ ከሌላ ወንድ ጋር አይቷት ነው ጥሏት ሄደው። የሚመጣ አይመስለኝም። እሱም የራሱን ህይወት የጀመረ አልጀመረም። ማለቴ ሴትን አትመን የምልህ ለዚህ ነው። ማለቴ አልጀመረ ይሆናል ሰው እርግጠኛ ሳትሆን አልጀመረ ይሆናል ሳትመን። ግን የሚገርም ነገር ሁሉንም ነገር ያደረገችው ለሱ ስትል። ድሮ በጣም ነበረ የሚዋደዱት ከፍቅረኛዋ ጋር እና የሆነ ያሳለፉት ነገር ለራሱ ከችግራቸው አንጻር በጣም ደስ የሚል ነገር ነው። እና የውጭ ሀገር እድል ደረሰው በመሀል ጎበዝ ተማሪ ነበር የመጀመሪያ ፍቅረኛው። እና ግን ያንን ጉዳይ የሚያስፈጽሙበት አንዳችም ገንዘብ አልነበራቸው። እሱን ለማስደሰት ስትል የሚያስቸግራት ባለሀብት ነበረ። ለሱ ስትል ከማትወደው ሰው ጋር ተኛች። የሄደችበት መንገድ ልክም ባይሆን ግን ለሱ ስትል ነው ያደረገችው። ይህ ለሱ ስትል የከፈለችው መስዋዕት ፍቅር ትለያለች። ምልኮ ለዚህ ነው ፍቅር ደስ የምትል ልጅ ናት። ታውቃለህ፣ በቃ ደስ የምትል ልጅ ናት። ባቢ ባቢ፣ እንትን ትንሽ ብርድ አለ አይደል? ልተኛ ሶሪ ብሩኬ፣ ልተኛ ነበር። እቺ መጽሐፍ እዚህ ጋር የለኝ። እሺ፣ ልክ ነህ። አየሩ ቀዝቃዛ ነው። በቃ ተኛ። እሺ፣ በቃ ነገ እናወራለን አይሻልም? ምንድን ነው እንደዚህ የምታይ? አንቺ ፈጽሞ ሌላ ሰው ሆነሻል እኮ። የምር ግን በዚህ ሁኔታ ስላየሽ በጣም ደስተኛ ነኝ። የምሬን ነው። እውነትሽን ነው ብሩኬ። እኔን የሱ ለማድረግ
በጣም ለፍቷል። ሳላስበው በዙሪያ ያሉትን ሰዎች ጎድቼ ነበር። ግን ልዑሌ ያቺ ይመስላላት ሴት ልጁን አቅፎ ባየው በጣም ደስ ይለኝ ነበር። የምር ያለቀሽ ባልሆነ? አይ ኮጅል ነኝ። የምርም ቀሽም ነሽ። ባቢ ምን ሆነ ነው ቀስቀሳው ለይተኛው? አይ እንትን ማታ ትንሽ እንትን ሙቀት ቅዝቃዜውን ፈልጌ ትንሽ ተቀምጬ ነው። እያመመ ባቢ ችግር አለ እንዴ? አረ ቀላል ነው ብሩክ፣ እንትን ቅዝቃዜውን ፈልጌ ነው። እና እንደዚህ ስቢው ለምን አልጠራኝ? እያመመ ነው እንዴ? አይ ቀላል ነው። እዛ መጠጥ ቁርስ መብላት አቁማል። ለማንኛውም ተነስና እዚሁ አንድ ላይ እንበላለን። አረ እባክሽ ስምኝ፣ እሱን ስልክ መጎራጎርሽን ትተሽ እስቲ እንመካከር። ሰኒ እሺ፣ ሽማግሌ በሚላክበት ቀን አጠገቤ እንድትሆኝ ነው የምፈልገው። እህቴም ጓደኛዬም አይደለሽ፣ ከጎንህ እንድትሆኝ እፈልጋለሁ። እንዴ ሰኒ፣ ጣጣ የለውም። ለዚህ ምንም ስጋት እንዳይገባሽ አለሁልሽ። ከፈለጉ እናሳያቸዋለን ሽማግሌዎቹን። ለመሆኑ ግን ፕሮፖዝ አርጓታል? እሱ ደግሞ ምንድን ነው እንዲህ ሁልሻ? ቲክቶክ እኮ ስለማልታይ ነው። የመኪና መንገድ አዘግቶ መንገዱም ሁሉ አበባን ነስንሶ ታገቢኛለሽ? ኧረ እባክሽ ግድ የለሽም ተይ። ግን ሽማግሌዎቹ ጣጣ ምናምን ምናምን እናበዛለን ካሉ በኦንላይን ታታታታታ አድርገን እናስመጣዋለን። ጓደኛዬ ምንም ስጋት እንዳይገባል። ኧረ ተይ ተይ እንጂ፣ ይህ እኮ ኢትዮጵያዊ ባህላችን አይደለም። ባህላችን እኮ በስነ ስርዓት ሽማግሌ ልኮ እሺ እሺ ተባብሎ ነው። ሽማግሌ፣ ባህል፣ ጣጣ፣ ሁሌ እንደው ባህል ባህል ባህል። እኔ ከአንቺ ጋር ከምጨቃጨቅ ለነገሩ ቲክቶኬን ጣጣጣጣ አባረግስ እንደ ሁሌ እኔን መጨጨቅ። እኔ ወደዚህ ሀገር ስመጣ ወንድሜን ልፈልግ ነበር የመጣሁት። እኔና ወንድሜ የተለያየ ነው። እኔ 12 ዓመት ልጅ እያለሁ እሱ የ6 ዓመት ልጅ እያለ ነው። በዛ እድሜያችን ነበረ ቤተሰቦቻችንን ያጣ ነው። የእሱ አሳዳጊ እዚሁ ነበረች። የእኔ አሳዳጊ ደግሞ ወደ ውጭ ወሰደች። አሳዳጊ አረፈች። እኔ ሁሉንም ነገር ትቼ ወንድሜን ልፈልግ ወደዚህ መጣሁ። እኔና ወንድሜ ልንገናኝ ጥቂት ሰዓታት ነበር የቀሩን። ጥቂት ሰዓታት። ባቢ የነበረበት ታክሲ ውስጥ ወንድሜም ነበረ። አደጋው ከባድ ስለነበረ ወንድሜም ባቢን አጣሁት። በጊዜው በጣም አዝኜ ነበር። በጣም ግን አምላክ የፈቀደው አድኜው
ይሄኛውን ባቢን እየተንከባከብኩ ማንም ስላልነበረው በወንድሜ ስም እየጠራሁት አብረን መኖር ጀመርን። በቃ ባቢ ለእኔ ወንድሜ ምትክ ነው። ሁለቱም ባቢ ነበር እንደ ስማቸው? አይደለም፣ እኔ ነኝ ባቢ ብዬ የምጠራው በወንድሜ ስም። እሱም ባቢ ብዬ ስጠራው ወንድሜን ያገኘ ያለው ይሰማኝ። በቃ ደግሞ እሱም ደስ ይለዋል ባቢ ብዬ ስጠራው። እሱን ወንድሜን አድርጌ ቤዛን ደግሞ እህቴ አድርጌ አሁን የኑሮዬን እየገፋው ነው። ደስ የሚሉ ናቸው። አይሻቸው ልጆቹ እንዴት አርገው ተዋቱ አርገው እንደሚያጣጡ በእኔው ተውኩት። ወረኛ አራች ላይ እንደው ምን አረጋለሁ መሰለሽ፣ ልክ ባዶ ስቴዲየም ውስጥ 11 ተጫዋች በዛ በኩል በዚህ በኩል እኔ ብቻዬ ነኝ። ቷ አርግ የሚገራርም ጎል ነው ማገው። እስኪ አሳኛ ተባጥ አንቺ አምሻኔ እና እኔ ሳልችል ነው እንደ ልጆቹ እንደዛ ማሰልጥናቸው። እስኪ ቁጠሪ እና የአዲስ ስትነግረኝ የነበረችው ሴት እሷ ናት ማለት ነው? ምን አይነት ገጠመኝ ነው ባቢ? እኔ ይሄን ማመን አልችልም። እኔ ይሄን ማመን ይከብደኛል። አቤት። ቤዛ ነኝ። ምን ነው በሰላም ነው? አዎ በሰላም ነው። ባቢ ሊያናግርሽ ስለሚፈልግ ነው። እሺ። አዎ ግን ስትመጪ ለብሩክ እንዳትነግሪው። እሺ እሺ። መጣሁ። እሺ እሺ እሺ። እንዴት ነሽ ብዙዬ? ደህና ነሽ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። አንቺ ደህና ነሽ? ይኸውልሽ ብዙ፣ ሰርጉ ደርሷል፣ መቅረት የለም። ሰሞኑን እንዳውም እንድትመጪ ያው እቀራለሁ ምናምን ብሎ ሰበብ አልፈልግም፣ እንቆራረጣለን። እሺ እስክንገናኝ ደህና ሁኝልኝ። ፍቅር አልገባችም እንዴ? ስልክም ስደውልላት አላነሳችም። እውነት ግን እኮ ለሰርጉ አንዳንድ እቃ ያለው ብላ ነው የወጣችው።
ኦ ይሄ ነገር ያሳሰባት ነው ማለት ነው። እንዴ በሚገባ። እሺ አመሰግናለሁ። እሺ ብሩክ ችግር የለም። እሺ ምንም ነገር አትበይ። ከረፈደ እውነቱን አውቀዋለሁ። ከዚህም ይልቅ ያንቺ አለመታመን ነበር ውስጤን ይበላኝ ነበር። ጨካኝ አይደለሁ። ለሶስት ዓመታት ያህል ራሴን አጥቼ አንተን ስፈልግ ነበረ። አንተን ለማግኘት ያልቆፈርኩት ጉድጓድ አልነበረም። ግን እናት የጨካኝ አለ እውነትሽን አውቀዋለሁ። ያንቺን እውነት ሰማ ይህ በሽተኛው ንግሬ በትክክ አድርጌ እንዲሄድ ስንት ሞክሬው ነበር፣ ግን አልቻልኩ። እኔ እናት እባክሽ እባክሽ ይቅር በይሽ። ጨካኝ ነሉ ሌ ስሜት ወደ ነዳ የተነዳ ለምን ብላይ እንኳን አልጠየከኝም። እባክሽ ፍቅር፣ መልካም ቀን። ፍቅር ተረጋጋ ባቢ። አንቺ ታምም ያለው አንቺ ታምም ያለው ቢዘይነች ይወዳል ቤት እንዴ ያሽ ግድ ቀረጭኝ ብዬ ሳትቀርጭኝ እስካሁን አስረሳሽኝ እኮ። እስቲ ቀረጭኝ። ለምንድን ነው እሱ ያልቀረጭሽኝ? አስረሳሽኝ። የምር እንደው ለቲክቶክ። እሺ ለማንኛውም እኔ እሷን ገብቼ ቼክ ላድርጋት፣ እናንተም ደስታችሁ እንዳይቀዘቅስ። በቃሽ በይኔ። እኔ እናንቺ እስቲ ሸብረብ ይወዳል ቤት። ኧረ ተይ ደስ ይበልሽ። ሸብረብ ይወዳል ቤት። ኦሆሆ ይወዳል ቤት ከጥንት ነይ ባክሽ ትያት ወግ ነው ሲዳሩ ማልቀስ ይባላል። ሰማሽም በይሲ ሸብረብ ይወዳል ቤቱ ሸብረብ። ኧረ በእናትሽ በይ በይ። ባቢ እንዴት አመሸ? እንዴት አመሸ ብሩክ? አለሁ አለሁ። ቤትየው አልክ ደበረ አይደል? ለማንኛውም ሽማግሌዎችን መርጬ ጨርሻለሁ፣ እና ደግሞ ሁለት ደስ የሚሉ ዜናዎች አሉኝ። አንደኛው እኔም አንተም የምንጓጓለትን ነገር የሕክምና ሁኔታ በተሳካ ሁኔታ ተጠናቋል። ሂደት ትታከማለህ፣ ከዛን እንደ በፊቱ ትሆናለህ ማለት ነው። ሁለተኛው ደግሞ ለመጻፍ የሚያስፈልገን ክፍያ በሙሉ ከፍያለሁ። ባቢ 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 ይህ ሁሉ ደስ የሚል ነገር እያወራሁ አንድም አልተደሰትክም። በሰላም ነው? እንትን ነው አይደለም፣ ደስታው ወደ ውስጥ የገብቶ ትንሽ ሀሳብ ውስጥ ከቶኝ ነው። ትንጊ በጣም ባቢ ግን ደህና ነህ?
ሰላም ነው? ከምን ጊዜውን በላይ አሁን በጣም ደህና ነኝ። ሰሞኑን ልክ ነህ? ደህና ነኝ ወንድሜ። እኔ ለአንተ ምንም ነገር ባረግልህ አይቆጨኝም። ኦ ቴንክ ዩ፣ በጣም ነው የማመሰግነው። ከፈኝ እቺ ምንም የማይሆን ነገር እኮ ነው እያደረግሽ ያለሽ። በእኔ ምክንያት ነው እኮ እሺ እንደዚህ የሆነው። ከሌላው ጊዜ በበለጠ አሁን አስፈልገዋለሁ። እኔ ምን እንደማደርግ አላውቅም። አንቺ ምንም ጤነኛ አትመስኝም እንዴ? ዘመድ አዝማር ተጠርቷል፣ ሙሽራ ነሽ፣ እረሳሽው እንዴ? ቆይ ነው ወይስ አንቺ አክስቴ ደም ግፊቷ ከፍ ብሎ እንድትሞት ነው የምትፈልጊው? እሱ ነው የምትፈልጊው አይደል? በቃ በናትሽ አላውቅም። አንቺ የሰፈሩ ሰው ምን ይልሻል? ቤዚ ሰላም ነው? ሄሎ። እንግዲህ ያው ዛሬ ሽማግሌዎች ይሄዳሉ፣ ደስ አይልም? ኧረ ጥሩ ነው። ቤዛ ምንድን ነው ችግር አለ እንዴ? አንቺም ባቢ ሀሳብ እየሰጣችሁኝ አይደለም ነው? በማግባት ደስተኛ አይደላችሁ? ኧረ ነን መስሎ ነው። እንደዛ አታስብ፣ በጣም ደስተኞች ነን። ነው? አዎ። ጥሩ። እሺ በቃ መቼም ባቢ እዚህ መጥቶ ቁርስ መብላት አቆሟል እና ባቢ ክፍል ቁርስ አምጪልን። እሺ አመጣለሁ። ሽምግልና ተልከን ነው የመጣ ነው፣ ልጃችሁን ለልጃችን እንድትሰጡ። እሺ ቁጭ በሉ። ታዲያ አረፍ በሉ። ጋደኝነታችሁን ካልገለጻችሁ ግን አንድ ማለቀበታችን። እሺ ተቀበሉ። ነገር እያለቀለ ነው። ከእግዚአብሔር ጋር ሁሉም ነገር እየተስተካከለ ነው። እንደውም ደወሉ። ሄሎ ሰላም። ዋው ደስ ይላል። በጣም አመሰግናለሁ። እሺ በቃ ሁላችሁንም ምሳ ጋብዛችኋለሁ። እሺ እሺ። ደስ አይልም? እናትየው ተቀበሉኝ። አይ ኧረ ደስ ይላል። በጣም በጣም አሪፍ ነው። እንኳን ደስ ያለ። በቃ እሺ፣ ሽማግሌዎቹን ቀጥሬያለሁ ምሳ ልጋብዛቸው። እኔ ምልሽ ስመኝ፣ 500 ሰው ብንጠራ ይበቃናል? ኧረ በቂ ነው፣ እንቀውጠዋለን። አዋራው ጨሰ ነው የምናደርገው። እኔ ምልሽ ግን እነዛ ምናምንቴዎቹንም ቀላቅለሽ ነው እንዲህ 500 ያደረሽው? ኧረ እባክሽ እባክሽ። ኧረ ተይ ግድ የለሽም እናቴ፣ ዛሬ እንኳን እንደ ትልቅ ሰው አውሪ እንጂ። ጭቅጭቅሽን ጀመርሽኝ። እንደው ንዝንዝ አታርግኝ፣ አልጨቅጭቅኝ። በቃ ተይኝ ተይኝ እስኪ።
ልዑሌ ትዝ ይልሃል? በጣም ደስተኞች ነበርን እኮ። አሁን ግን ህይወት ሌላ ድል ሰጣ የወንድምክ ሚስት አርገኛለች። ሉሌ በጣም ወዳለሁ፣ በጣም አፈቅርሃለሁ። ግን በቅርቡ ልሞሸር ነው። ሙሽራ ትዝ ይልሻል? በታክሲ መሄድ ፈልገን ብር ሳይኖረን በእግራችን ምንም ሳይመስለን ሄደናል። ሌላ ይቅርና እንደዛ ርቦን ምግብ መመገብ እየፈለግን ሳንቲም ስለሌለን ብቻ እየተሳሳቅን በምግብ ቤት በር ላይ አልፈናል። እሱ ብቻ አይደለም፣ እንደ ሴቶቹ ስጦታ ልሰጥሽ ፈልጌ ብር ሳይኖረኝ እንደዛ ስጨናነቅ ምንም እንዳይመስለኝ ስታጽናኝ ነበር። ይሁን፣ ይህ ሁሉ አልፏል። አሁን የወንድሜ ሚስት ነሽ። ግን ይህን ስነግርሽ እመኝ፣ ሁሌ እድሜ ዘላለሜን ያንቺ ፍቅር በልቤ ይኖራል። ፍቅርሽ ዘላለሜ በልቤ ውስጥ ነው ያለው። በቃ ልሂድ። ኑል ቻው። ሉሌ ልክ ነህ ማለት ውሳኔ ልክ ነው። ትክክል ነው ስቀው ትክክለኛ ውሳኔ ነው። ለውድ ወንድሜ ውለታውን መመለስበት በዚህ መልኩ ነው። ሁሉንም ነገር ተው ነው ግን በቃ ሉሊ በጣም ነው የሚያሳዝነው። በጣም ያሳዝናል። በጣም ግን አሁን ሁሉም ነገር ረፍዷል። ምንም ማድረግ አይቻልም። እሱማ ልክ ነሽ። በቃ አሁን ገብቼ ልተኛ። እሱ እኔን ሲረዳኝ ትክክለኛ ስሜን እንኳን አያውቀው። ቀን በቀን ቁስሌን እየጠረገ ስለ እኔ መዳን ከእኔ በላይ የሚጓጓ እሱ ነው። ታዲያ እንዴት ነው እንደዚህ ለሚጓጓ ሰው እንደዚህ ለሚጨነቅልኝ ሰው የአንተ ፍቅረኛ የኔ ድሯ ፍቅረኛ ነች ብዬ እንዴት ነው መነግረው? ዝም ብለህ እኮ ነው ባቢ ራስን የምታስጨንቀው። በቃ የሆነ ቀን እውነቱን ማወቁ አይቀርም። ልክ ነሽ። በራሱ ጊዜ ቢያቅ ይሻላል። እኔ ያልነግሩ ትንሽ ያማላል።
ልጅ እኔ አፈር ልብላለት። ምንድነው የሚወጣኝ? እንደው ምንድነው ማረግ? ምን ሆነሽ ነው የምታለቃቅሽው? ወይኔ ልጅን ጉድ ሰራዋት፣ ጉድ ሰራዋት። እንደው ምን አባቴ ነው የሚሻለኝ? በሰው ሀገር ተቃጥላ አስቀምጫለችኝን ገንዘብ ሁሉ ውድም አድርጌባት። ካናዳ ያለችው ልጅ ሆስፒታል ገባች አሉኝ። ምን ሆና ምን አግኝቷት? እኔ እንጃ ምን የሆነችውንማ እኔ ምን አወቅኩ። ይኸው ተደሰችበት፣ አስቀምጭ ያለችኝንም ገንዘብ አውጥቼ አንዱ ዩቱበር ነኝ አለኝና ከባንክ ያለውን ገንዘብ ሁሉ አውጥቼ ሰጠሁትኝ። እንደው ምን አይነት አበሳ ነው! አሁን ይኸው ስልኩንም ድርግም አድርጎ ጠፋ ጭራሽ። ምን ያደርግልኛል ብለሽ ነው? አንቺ ደግሞ ብዙ ተከታይ እንዲኖረኝ ብዬ ነው አንስቼ የሰጠሁት። ወይ ጥጋብ፣ ወይ ጥጋብ! ምን አይነት ጥጋብ ነው እሷ በሰው ሀገር ላይ የለፋችበትን ገንዘብ እንዲምታባክኝው? ምን ነክቶች ነው? በይ አሁን ማለቃቀሱ እንታይና ነ የፖሊስ ጣቢያ እንሄዳ። በይ ነ እንሄድ። ለማንኛውም እናመጡት። ጉድ እኮ ነው እናንተ። ባንቺ ታምሜያለሁ፣ ባንቺ ታምሜያለሁ። በምን እድናለሁ፣ በምን እድናለሁ? እና ቁርስ ሳይበላ ነው የሄደው? ማለት መጥቶ እንደና አደርክ ብሎ አልጠየቀኝም። ሌሊቱን ሙሉ ቁጭ ብሎ ነው ያደረው። በዛ ላይ ጠዋት ሲወጣ በድብር ስሜት ነበር የወጣው። እኔ የምለው ቤዛ፣ ምን የተፈጠረ ነገር አለ እንዴ? ፊት ልክ አይደለም። አንድ ደግሞ እኮ ሰላም ሳትለኝ ነው መተሰራ የጀመርከው። ችግር አለ? የሆንሽው ነገር ካለ አንቺ ተናገሪ። ማለት ኧረ ምንም አልሆንኩም። ወዲህ ነው ግን አክስቴ በጣም የሚገርም ሌባ ነው ታውቂያለሽ? በስንት መከራ የተገኘ መሰለሽ? እሷ ደግሞ ስትምል ስትገዘጥ፣ አትጠቀሚ እኮ አይደለም፣ ለምን እንዴት እንደምትጠቀም ማወቅ ነው። ለነገሩ ትዬ ስመኝ እኮ የዋህነት ነገር አለባት። እሱስ ልክ ነሽ። ይህኔ እኮ ብር አገኛለሁ የሆነ ነገር እጠቀማለሁ ብላ ይሆናል እንደዚህ ያደረገችው። ግን ቢሆንም አንዳንዶቹ ለትልቅ ስራ የሚጠቀሙበትን፣ ሌሎቹ ደግሞ ቁጭ ብለው ጊዜያቸውን ያባከኑበታል። የሀገሬ ሰው ምን ይላል መሰለሽ? ጠላ ልክ አለው፣ ልኩን አውቀው ከጠጡ ይደሰቱበታል፣ ይዝናኑበታል። ልኩን ካላወቁ ግን ይደባደቡበታል ይላሉ። ለመሆኑ ፍቅር ጥላንተኛች አይደል? አክስቴ ተያት እባክሽ።
ሙሽራም አይደለች እኮ እኛ ምን ተኛ አሁን ተኛ ባክሽ እሺ ወይ ጉድ አይኔን እያየ እንጠይቀን ጥያቄ መልስልኝ። ገምቼ ነበር። አትንተባተብ! ጥያቄ መልስልኝ ነው ያልኩ። እንትን ነው ማለቴ ፍቅር ያንተ ፍቅረኛ የኔ ፍቅረኛ ነበረች። ክፉ ነህ፣ በጣም ክፉ ነህ። እሺ እኔ ሰርጌ ሽማግሌዎች ምናምን ይያልኩ በጅልነቴ ላንተ ማክራለሁ። አንተ ግን በኔ ላይ ድራማ ተሰራ ነበር። ባልሰማ ኑሮ መሽል ነግሬ ነበር። ባለጌ ባለጌ ነሽ፣ ባለጌ ወራዳ ወራዳ ነሽ። ታሳፍራለህ። ሰርጋችን እንዴት ነው? ስለ ሰርጋችን ማውራት አቆማለሁ። ስለ አንቺና ስለ ባቢ መጻፍ እናውራ ይሻላል። ለአንቺ ስለ ጻፈልሽ መጻፍ እንደ ትልቅ ሰው ተረጋግተን ብናወራሽ። እኔም ወድሽን ያህል በጣም አስከፍተሽኛል። ድራማችሁ ግን በጣም ደስ ይል ነበር። በአንቺ ታመም ያለው አሞኛል። በአንቺ አሞኛል። በአንቺ በአንቺ ታመም ያለው ታመም ያለው በአንቺ አሞኛል። ባንቺ በጣም ትገርሚያለሽ። ባንቺ ታመም ያለው ባንቺ ታመም ያለው በምን እድናለው በምን እድናለው
ሳትወጂኝ እንኳን እኔ ወድጄሻለሁ ላንቺ ያልሆንኩት የለም ምን ይሰስቻለሁ ምን ይሰስቻለሁ ባንቺ ታመሚያለሁ ባንቺ ታመሚያለሁ በምን እድናለሁ በምን እድናለሁ ለኔ አላለሽ ምን አደርገዋለሁ ከባድ ቢሆንም እችለዋለሁ እንዳሰቡት አይሆን የፍቅር ነገር አንዱ ብቻ ወዶ ቢታገል ቢጥር ያለ ቀን ፈጣሪ ፍቅር ይክሰኛል ሰው ቢጣይ ጠፋው ጊዜ አገናኘዋል ያለ ቀን ፈጣሪ ፍቅር ይክሰኛል ሰው ቢጣይ ጠፋው ጊዜ አገናኘዋል አው ያው ለምታቀው ነው ቤት ሰርቻል እና ራስን ችለይዳ አይ አደከምኩ እኮ አይደል እንዴ አምሽ ተመታ ድጋሚ ድካም ቆንጆ ራታለ እሱ ልጋብዝ ብዬ እኮ ባንቺ ታመም ያለው ባንቺ ታመም ያለው በሚን እድናለው በሚን እድናለው ለኔ አላለሽም ምን አደርገዋለው ከባድ ቢሆንብኝ እችለዋለው አላለልኝም ካንቺ ጋር ፍቅሪ የወንድም ይሆንሽ ፈጽሞ አላዝም አላለልኝም ካንቺ ጋር ፍቅሪ የወንድም ይሆንሽ ፈጽሞ አላዝም ቀመሽም እኮ አረ እኔ ምን ሊያረግልኝ እኔ ከእንግዲህ ለልጆቼ ወደ ፈጣሪ መጸለይ ነው እንጂ ምን ያረግልኛል ምንስ ይጠቅመኛል እንደው ዝም ብዬ ነው እንጂ አትጠቀሚ አይደለም እኮ ግን ለምንድን ነው የምትጠቀመው ብሎ ማሰብ አረ ምን ያረጋል ከእንግዲህ ምን ይሰራልኛል እንዴ በቶስ ምን ያረጋል በይሽ ዛሬ መድኃኒዓለም ነው ቡናችንን አፍልተን ስለ ሰርጉ ምን ወያያለን መጣው ቡና ላቀራረብ ሄሎ ቤዚ ሰላም ገባሽ
አሁን ዶክተሩን አናግሬዋለሁ። ደህና ነው። አሁንም ተረጋግቻለሁ። ችግር የለውም። በቃ ሰላም ደሪ። ተቀመጡ። አይገባ ተቀመጡ። እኔ ምንም ነገር ማድረግ አልችልም። ፈጣሪ ያጣመረውን ሰው አይለየው። ግን በጣም ተከፍቼባችኋለሁ። በጣም ትልቅ ጥፋት አጥፍታችኋል ሁላችሁ። የእናንተ ትልቁ ጥፋት እርስ በራስ መዋደዳችሁ ነው። ፍቅር፣ እኔ ላንቺ ባልሆን አልተፈጠርኩም። እኔ አንቺና ባቢ እንድትገናኙ የተዘረጋው ድልድይ ነኝ። የእናንተ ፍቅር እንዲቀጥል ይሄን ደግሞ ደስ እያለኝ ነው ማደርገው። እኔ ሳሎን ባልሽ ባቢ ነው አደል እንዴ? ባቢ እኔ ከልጅነቴ ጀምሮ ነው ፍቅርን ያፈቀርኳት። ረጅም ጊዜ ወስዶብኛል። አያችሁ፣ ፍቅርን ያፈቀርኳት እንጂ የነሱ የሁለቱ ፍቅር ይበልጣል። ሁሌ ማሸናፊ የጋራ ፍቅር ነው። ደስ አይሉ? በጣም ፍቅር። ቀለበቱን ደግሞ መጻፊን ሳስመርቅ አረግልሻለሁ። የሚገርመው ነገር መጻፉን እኔ ነኝ የጨረስኩት። እናንተ ሁለታችሁን ባልና ሚስት አድርጌ ደግሞ አንደኛው ሽማግሌ ነኝ። ባንቺ ታመም ያለው ባንቺ ታመም ያለ በምን እድናለው በምን እድናለው ባንቺ ታመም ያለው ባንቺ ታመም ያለ በምን እድናለው በምን እድናለው ለኔ አላለሽ ምን አደርገዋለሁ ከባድ ቢሆንም እችለዋለሁ እንዳሰቡት አይሆን የፍቅር ነገር አንዱ ብቻ ወዶ ቢታገል ቢጥር ያለ ቀን ፈጣሪ ፍቅሪ ከሰኛል ሰው ቢጣይ ተፋው ጊዜ ያገናኘዋል ያለ ቀን ፈጣሪ
ፍቅር ይክሰኛል ሰው ቢታይጠፋው ጊዜ ያገናኘዋል።